ጤና ስጥልኝ ሙሉ ነኝ ዛሬ እንዴት ብሎ ድስት እንደሚሟሽ በአሜሪካ ላሳያችሁ ነው እኔ በርግጥ ካሁን በፊት ሀማሽ ይቻላልቅም ግን ድስት ገዛሁኝና ለአመት በዓል ዶሮ ወጥ ልሰራ ብዬ ስገዛው ተሟሽቷል ብለውኛል ከሱቁ ግን ድንገት ካልተሟሽ ብዬ ለማሟሸት አስቤያለሁና እሳት እንትን በሳት አርግሽ በደንብ አርግሽ አቃጥዩ ምናምን አለችኝ እህቴ ማለት ነው ግን ኦቨንስ ያለኝ አማራጭ ኦቨንስ ወይ ደግሞ ከስቶቭ ላይ ነው እንደዛ ማድረግ ደግሞ አልፈልግም ለምን በጣም እንትን አፈር ነገር ሲቃጠል በጣም ነው እንትን የሚለው ለምን ካሁን በፊት የፒሳ ምጣድ አማሽቼ ኦቨንስ በጣም ነበር ያቃጠለን ሙሉ ቀኑን ማለት ነው እና በዛ ስለለመድኩ አሁን ያመጣሁት ሐሳብ እቤት ውስጥ ከማድረግ ይልቅ እዚህ ጋር ጉሩሉ ላይ አድርጎ ወይም ዝም ብዬ ከፍቼተዋለሁ እንደዚህ አድርጌ 700 ነው የሙቀቱ ከፍተኛውን ላይ ነው ያደረኩት እና ከሁለት ሰዓት በኋላ እስኪ በደንብ ደምቆ ምናምን ተማሽቶ እናገኘዋለን እና እስኪ ተልባው ተሰራበታለሁ ብያለሁ እና ያለን ከዚህ በኋላ እስኪ እንግዲህ አሁን አንድ ሰዓት ከ50 ደቂቃ ሆኖታል እየበሰለ ነው እየተማሽ ነው አይደል እና ሙቀቱ እስከ መጨረሻ ነው ያደረኩት 700 ላይ እና እስኪ እንየው እንዴት እንደበሰለ ዋው አያችሁት በደንብ ነው የቀላው ላሳያችሁ ቀረብ አድርጌ እንደዚህ ማለት በቃ ማማሸት ማለት እንደዚህ ነው ቀላል ቤቱ አይሞቅም ብዙ ኤሌክትሪክ አይወስድም ባጭሩ እዚው በደንብ በሳት መጥቶ እንግዲህ ደግሞ የሚቀጥለውን ደግሞ ተልባ ልሰራበት ነው ግን መጀመሪያ ትንሽ ላቀዝቅዘውና እናየዋለን የሚቀጥለውን ደግሞ አሁን ሳቱን ላጠፋ ነው አሁን በቃ በስሎ በግሮሉ በርዷል እና አሁን እንደገና ሳት ላይ ጣድኩት ዘይት ላረግበትና ሽንኩርት አቁላልቼ ያው ተልባውን ሰራበታለሁ ማለት ነው ይሄው ከለሩ ራሱ እንዴት እንደተቀየረ አይገርምም ሁለት ሰዓት ከበሰለ በኋላ በሳት በጣም ቆንጆ ከለር ነው ራሱ ያገኘው ግን ዋናው ትልቁ ነገር አፈር አለ እንትማ አለ መቅመሴ ነው ዋናው እና አሁን በቃ ልስራበት እና እንየው እስኪ ምን እንደሚሆን አይ ሆፕ እንትና አይልም አይሰበርም ዘይት ሲጨምርበት አሁን ሽንኩርት እናርግና ዘይት አርግበት ብዙ ዘይት ማድረግ ጥሩ ነው አሉ በደንብ አርጎ እንዲጠጣው ማለት ነው ከዛ እንደዚህ ቀባቀባ ዳርዳሩ እኔ ኤክስፐሪመንት እያረኩ ነው እንዳልኳችሁ ድስት እንትን ብዬ አማሽቼ ምናምን አላቅም ግን ያው ባንችልም ካገር ቀን ብንኖርም ያው መፍትሄ ያለ ሁሌ አይደል እንዴ መፍትሄ መፈለግ ነው ለሁሉም ነገር እና እህቴ እርድ ጥሩ ነው ብላይ ነበር እና እርድ ነው የሚባል አዎ እርድ ነው መሰለኝ ኖ እርድ አይደለም ይቅርታ ምንድነው የጎመን ዘር እሱ ተፈጭቶ እንደዚህ ማደሻ ነው ምናምን አለችኝ ግን እሱ የለኝም
ማስተር ሲድ በእንግሊዘኛ ማስተር ነው መሰለኝ የሚባለውና ግን እሱ ከየት ይምጣ ከኢትዮጵያ እንግዲህ አላሰብኩበትም ከኢትዮጵያ ማስመጣት ነበርብኝ አሁን በቃ በደንብ አርጎ ሲቁላላ መጨረሻ ላይ ይሄ የተፈጨው ፍላክስ ሚሊ ሉታል ተፈጭቶ እዚህ ሱፐር ማርኬት ሞልቷል እና ይሄን ነው ማረግበት ተልባ አይ ቲንክ ትንሽ አምሰውታል በጣም ቆንጆ ነው ለምግብ ለምናም እንጠቀመዋለሁ ሌላ ጊዜ ደግሞ በዚህ ምን አይነት ምግብ እንደምሰራ አሳያችኋለሁ እና መክደን ጥሩ ነው ለምን እንፋሎቱ የሽንኩርቱም የዘይቱም እንፋሎት እንትን እንዲለው ምናልባት ላይ ላይውን ዘይት መቀባት ጥሩ ይሆን ይሆናል እስኪ እናየዋለን አሁን የተልባ ፓውደር እንጨምርበታለን አሁን ይሄ በደንብ አርጎ ማቁላላት ማለት ነው ከተቻለ እንደዚህ ማሸት ጎን ጎኑን በደንብ አርጎ ማሸት እዚህ ጋር ቅመማ ቅመሞች አሉ እንዲሁ እንዳይቀርበት ነው ድስቱ እንዲጣፍጥ እንጂ አያስፈልግም ቅመም አሁን የፈላ ውሃ ጨምራለሁ ማለት ነው። ሁልጊዜ ምግብ ስሰሩ የፈላ ውሃ ተጠቀሙ። የፈላ ውሃ ፕሮሰሱን ሳይቋረጥ እንዲቀጥል ያደርገዋል ማለት ነው። ከድሱ ውስጥ እንደገና ጀምሮ ለመፍላት ከመጀመር እዚሁ ጋር ፍልታችሁ ልጨምሩት ወዲያውን አብሮ ይበስላል ተሎ ይፈላል ማለት ነው። ወይ ጉድ ሲያምር በቃ አሁን ልክደነውና ቀስ ብሎ ይብሳል አሁን ድስቱ ተማሽቶ አብቅቷል ታጥቦ ቅድም የሰራሁትን ደፋሁት እና ከቀዘቀዘ በኋላ አጥቤ አሁን ሬዲ ነው ሹሮ ለመስራት ማለት ነው ግን እዩልኝ ማከለሩ እንዴት እንደሚያምር ቆንጆ አይደለ እና ድስት እንደምናቀው እንትኑ ቂጡ ጣፍጣፋ አይደለም እና እንትን ስለተስተካክሎ ስለማይቀመጥ ይሄን ፎይል አዘጋጅቻለሁ በደንብ ቅፍ አርጎ እንዲይዘው ማለት ነው ይሄንን ፎይሉን ደግሞ ይሄ እዚህ ጋር አለ እንደዚህ ነው ያደረኩት ግንብዬ በዚህ በኩል እንዲያርጋችሁ በግማሽም በግማሽ አርጋችሁ መስራት ትችላላችሁ ማለት ነው ይሄን ያረኩት ለእናንተ ለማሳየት ነው እንጂ በቃ ይሄ ይበቃዋል
አሁን እዚህ ጋር አረጋውና ልጥደው ነው እና ሽሮ ለመስራት የሚያስፈልገንን እኔ እንዴት አርጌ ሽሮ እንደምሰራ እርግጠኛ ነኝ በየቤቱ ለየት ያለ የሽሮ አሰራር አለ እና የሚያስፈልገን ነገር አሳያችኋለሁ ማለት ነው። አሁን ይሄን ሽሮ ለመስራት የሚያስፈልገን ነገር እዚህ ጋር አንድ ትልቅ ሽንኩርት አለ፣ አራት የሚሆን ነጭ ሽንኩርት፣ ቁንዶ በርበሬና ጨው፣ ኦሊቭ ኦይል በአንድ ሶስተኛ ካፕ ማለት ነው። ከዛ ሽሮ፣ ይሄ ሽሮ በጣም ምርጥ ሽሮ ነው፣ የናቲ ሽሮ ነው እና አም ኤክሳይትድ በጣም የምወደው ሽሮ ነው። በቃ አሁን ወደ መስራት እንሂድ። አሁን ድስቱ እየጋለ ነው። ዘይቱን፣ ሽንኩርቱን፣ ነጭ ሽንኩርቱን ማረግና ያላቆላላው ነው። አሁን እንይ እኔ ኦሊቭ ኦይል ብቻውን በእሳት ሲደምቅ ስለማልወድ ሁሉንም አብሬ ነው የምጀምረው። ሌላ ዘይት ቢሆን የምግብ ሌሎች ዘይቶች ምንም አይልም። ኦሊቭ ኦይል ግን ብቻውን በእሳት መድመቅ የለበትም ሲሉ ስለሰማው ነው። አሁን ትላንትና ሳላሳያችሁ የቀረሁት ምንድነው መሰላችሁ? መክደኛው ከድኛ ያበሰልኩት ያለ ሁሉም ነገር ተልባው ያለ ማለት ነው። ዘይት ጠባልና ሳይው ዘይቱ አጠቆረው እንትኑ ቀይ ነበርና ሲያጠቆረው እስኪ ከወጣ ብዬ ዝም ብዬ ኤም ጻፍኩበት እና ይሄው እነሽን የስሜ እነሽው የመጀመሪያ ፊደል ማለት ነው። አሁን በቃ የታወቀ ነው፣ የሙሉ ድስት ነው ይሄ። አሁን ይሄው በደንብ እየተቆላላ ነው ሽንኩርቱ፣ ቁንዶ በርበሬውና ጨውን ጨምር ነው አብሮ እንዲቆላላ። እና ውሃ እያፈላሁ ነው። ሁልጊዜ ምግብ ስንሰራ የፈላ ውሃ ብንጨምር ይመረጣል ቀዝቃዛ ውሃ ከምናረግ። እና ውሃውን እየጠበኩ ነው እንጂ መቁላላቱን በደንብ ተቁላልቷል። አሁን እየደረሰ ነው፣ ውሃ ሊጨምርበት ነው። የፈላ ውሃ ሬዲ ነው። አያችሁት መፍላቱን ወዲያውን ጀመረ፣ ሙቅ ውሃ ስለሆነ ያደረግኩበት። አሁን ለአንድ አምስት ደቂቃ በደንብ ሲፈላ ቆይቷል። ሽንኩርት ማን ነው ሽሮ ላርግበትና እስኪ እንዴት እንደሚወጣ እንየው። እኔ ሽሮ ስሰራ እኔ እንጃ እናንተ፣ እኔ ግን በቃ ወዲያውን ድርስ ድርስ ነው በቃ ደስ የሚለኝ። እንደዚህ አብስሎ ምናምን እንትን ብሎ ለመቆየት እንትኑ ራሱ የለኝም፣ አቅሉ የለኝም፣ አልችልም። በጣም እንትን ለመብላት ስለምቸኩል ማለት ነው። እና ደረስ ደረስ አድርጌ በቃ ተረተሎ ብልት ብልት ማድረግ ነው የምወደው። እና ሽሮ ስታረጉ ፓውደሩን ካረጋችሁ ማለት ነው፣ ካደረጋችሁ በኋላ እንዲሁ ዝም ብላችሁ ከድናችሁ አንድ አምስት ደቂቃ ቢቆይ አይጓጉልም። ልክ ቆይታችሁ ስታማስሉት ልክ
የቋቆሎ በሙሉ ይጣፋል እና እኔ አንድ ያወኩት የደረስኩበት እንትን እሱ ነው ሹሮ በጣም ስለምወድ እሺ ቤተሰቦቼ ይሄው ሹሮ ሬዲ ሆኖ በቃ ብሉኝ ብሉኝ ነው የሚለው ያለ እና እስኪ ልቅመሰው አጓጉቶኛል ይሄው ሽሮዬ ደርሶ ብሉኝ ብሉኝ ይላል አላልኳችሁ እና አሁን ልቀምሰው ነው እስኪ እንዴት እንደወጣ by the way በእንግሊዘኛ እና በአማርኛ ስለሆነ ምሰራው ቪዲዮን የእንግሊዘኛውን ቪዲዮ ከፈለጋችሁ ያው እሱን ማየት ትችላላችሁ በስማ እንዱ ሽሮን የፈጠረ ሰው እንዱ እግዚአብሔር ይስጣቸው የዘላለም ምርቃቴ ነው በእውነት ሽሮ በጣም ነው የምወደው በጣም ነው የሚጣፍጠው እና ሽሮ በየቤቱ ሁላችንም እንሰራለን እና ግን ድስት እኔ አማሽቻ አላቅም ካሁን በፊት እና ደግሞ ድስቱን ገዝቼ ካልተማሽ ስለማይሰራበት መጀመሪያ ቪዲዮ ላይ እንደነገርኳችሁ እንዴት አርጌ ባማሽው መጠቀም ይችላልው የሚል ሐሳብ እህቴን ሳዋያት ነው እንዴት አርጌ ማማሽት ምን መጠቀም እንዳለብኝ ስትነግረኝ ያው እቤት ማድረግ አልፈለኩም እና ትልቁ እንትኑ ቪዲዮ የዚህ ቪዲዮ መልእክት እንዴት አድርገን ድስት ካላችሁ ቁጭ ብሎ ከሆነ እቤት ካልተማሽ እንዴት አርጋችሁ ማማሽት እንደምትችሉ እና ከዛ በኋላ ያው ዶሮ ወጥ ሆነ ሽሮ ሆነ ይፈልጋችሁትን እየሰራችሁ እንጆይ ታረጋላችሁ ማለት ነው እና ዛሬ ይሄን ቪዲዮ ስላያችሁ በጣም ነው ማመሰግነው እና ሰብስክራይብ ማድረግ አትርሱ ላይክ አድርጉ እንሼር አድርጉ እና ዛሬ በዚህ ጊዜ ወደ ቤቴ ስለመጣችሁ በጣም አመሰግናለሁ እግዚአብሔር ከእናንተ ጋር ይሁን በእያላችሁበት እግዚአብሔር ከእናንተ ጋር ይሁን ሰላም አሉ ባይ ባይ